ما كبد راسش نمشرو عمد قطر يالش اني منش اموي تجين باكل تاكياچو يالش ثاني جي كلاس جمرالش انت كاستماري منام غانج انت انت من تسرولات الله يودش فري اماريني وقتي بتام يردنا معناتم ان 50 بتاچ انت كتشرغا ياو بتام فريند الله بناش انت من برشاو تينش منال እኔ ምንም አማርኛ አስተማሪ መጥበስ እንዲ አኩረ እንዴ እንግሊዝኛ አስተማሪ ብጠብሽ ምን ልትሆኝ ነው? ቆይ ለመሆኑ ስትገናኙ ምንድን ነው የሚያወራልሽ? መልመጃን መልመጃ ሁለት ከማለት ውጭ ምን ለማትሆኝ? ማዊ ተቆጣ። አንተ ራስን ጠብቅ፣ እንዳታስቀጠቅጠ በኋላ። ኧረ እባክሽ ታስቀጠቅጠኛለች እንዴ? አይ ሲቀጠቅጠኝ ቆሜ ያለዋ ፍሬውት ምንድነው? ቲቸር ሁለተኛው እንደነገርኩህ ኮምባል ፍቅር ይዟት ይሆናል። መማር ማትፈልጉ ከሆነ ለምንድነው ከቤት እዚህ ድረስ መምጣት ጊዜያችሁን በከንቱ ምታባክሙ? ወላጆቻችሁን መማር አንፈልግም ገንዘባችሁን አታባክሙ አሏችሁ። ግን ደግሞ እዚህ ድረስ ከመጣችሁ ቢያንስ የምትፈልጉትን ትምህርት እንኳን በአግባቡ ተከታተሉ። መማር የሚፈልጉ ልጆችን ለምንድን ነው የምትረብሹት? እንደናንተ ያሉ ተማሪዎችን ከማስተምር አንድ ሁለት ልጆች ላይ ጊዜን ባጠፋ መጣል። ስለዚህ መማር የሚፈልጉ ተማሪዎችን እንድትረብሹብኛል ተብሎ እኛ እኮ ምንም ማላናትም ጀስት ካስተማሩ ፍቅር ይዟት ይሆናል ያ ስድ ወላጅ ካላመጣ እዚህ ክፍል እንዳትገባ ማራላችሁ ሰዓት ይዛችሁ ትማራላችሁ አለበለዚያ እንዴት መማር እንዳለባችሁ አስተምራችኋል ሄሎ ታናስተልኝ ወይዘሮ አረጋሽ እንደምን አረፈዱ እንደው ምን አይነት ጻድቅ ሰው ነው የውሎት እናንተና መጥዋመጥቶ ሆስፒታል አደርኩልዎት የሆነ ነገር ቢታየውት ነው እንጂ ሶን የጣለልኝ ለለውን ነበር በዚህ ጊዜ ያለ ምክንያት ነገሮች እንዲህ አይገጣጠሙ እንዴ ምንድነው የምትይ መጥዋመጥቶ ሆስፒታል ላይ ያለችው አሁን ደህና ናት አይ ደህና ነች ምጡ ደግሞ ከመጣ እናዋልዳታለን ነው የሚሉት ሐኪሞቹ መድኃኒትም ሰጥተዋታል እርግጠኛ ነሽ ደህና ናት አይ ደህና ናት እንዲሁ አልፎ አልፎ ቅዠት ቢጤ ነው እንጂ ደህና ናት ኧረ ያስቡ ቅዠት ምን እያለሽ ነው የምትቃዠው አይ እሱ ዝም ብላ ነው ሊገሉኝ መጡ ትላለች አንድ ሰውዬ ሊገለኝ ነው ትላለች ሰውዬው ጋር ደውሉ ትላለች አይ እሱ ብዙ ብዙ ነገር ነው የምትለው ያቱ ሰውዬ ቀድሜ የነበረችበት ሰውዬ ጋር ነው ይሄ ሁሉት ከትናንትና ጀምሮ እንዲሁ ደዊ እንዳለች እኔ ምሎት ይዞር አረጋሽ ምጥያቃጃት እንዴ ቆይ አሁን የት ሆስፒታል ነው ያለችው ትናንትና ማታ ምጡ ሲያጣድፍብኝ ሰፈር ውስጥ ያለ ክሊኒክ ውስጥ ወሰድኳት ምን ላድርግ ብለው ነው ይዞር አረጋሽ ምን ነው ምን ነው ምን ነው ምን ነው ምን ነው ዴ አያያ ይሄን ሁሉ ገንዘብ እየሰጣዋሽ ባይታዩ መጣሁ እኔ መጣሁ እኔ ሐኪም ጋር ወሰዳታለሁኝ እሺ እሺ እግዚአብሔር ይስጥልኝ መጣሁ ጠብቂ ደና ፍዱ ለምን እንደሆነ የኛ ሐኪም ጋር ምን ወስዳት የነብርን ጭራ ያዙ ካያዙ አይለቁ ነው እኮ ነገሩ
በሳል እየጠበቁኝ ነው። ጋሽ ጌታቸው ደህና ነው? ምንድነው ሚስተር ሾለከ እንዴ? አስጨነቃችሁኝ እኮ። ሚስተር ሳልሾለከም ግን እንትን ትንሽ አደጋ ነገር አለ። ማን ነው ያስቸገረው? ገንዘብ ስጡታ። አይ ፍቅር የፈጠረ ሰው የለም። ግን ትንሽ ነገሮች እየተወሳሰቡ ይመስለኛል። እንዴ? ሰውን ኮ ነገሩ እኛ ተከሻ ላይ የተረው እርግፍ አርገው ጣፉ። ምንድነው የተፈጠረው? እስቲ ልስማው። ሮማን ታማ ሆስፒታል ገብታለች። ዶክተሩም ልጇ ታስሯል። ዶክተሩን አሰሩት? አሰሩት እኮ አሰሩት። የዋስ መብቱ ነፍገው ወይኔ ወረወሩት። ሮማንስ ህመሟ ለክፉ የሚሰጣት ጃኒ ይሻላታል ምናምን እያሉ ነው ዶክተሮቹ። ምንድነው ታዲያ አንተ ዘጋት? ችግሩ ጋሽ ጌታቸው፣ አሁን ወይዘሮ ሮማን ከህመሟ ገግማ ስትነቃ ልጇ መታሰሩን ስታውቅ ሰው ገጭተው የገደሉት እርሶ መሆኑን እንዳታጋልጥኝ እና እኔ እሺ ልክ ብለሃል። ታዲያ ምን ይሻላል? ገንዘብ ይሰጣታ? አዩ ልክ እኔ እንዳሰብኩት ነው ያሰቡት እርሶ። ልክ ነው፣ ገንዘብ ይሰጣል። ምክንያቱም ከህመሟ ነቅታ ነገሩ እንዳታጋለጥ ቀድመን እንጠቀቅ ለማለት እኮ ነው። እኔ ማመጣጠኝ ንቁ ነ ነቅታ ጠብቅ። እሺ ንቁ ልጅ። እሺ ያ እኔን የተካው ልጅ ተፈረደበት? ተፈረደበት እኮ 5 ዓመት ተፈረደበት። ምድን የታሰራ የሰጡት ገንዘብ እንኳን እሱ ዘርማን ዘሩን አንቀባሮ አያኖርም እንዴ ጋሽ ጌታቸው? እሱ ቢታሰር ምን ይሆናል? እርሶ ቢታሰሩ ግን ስንቱ ይጎዳ ነበር እኮ። ይኸውሉት እዚህ ላይ ዘየዱ፣ በቃ እዚህ ዘየዱ። የስንት አመት ልምዳችን እኮ ብዙ አስተምሮናል። ጋሽ ጌታቸው ትልቅ ሰው ከሀገር አይጠፋ ይባላል። አይ ዝም ብለው ነቅተጠብ። እሺ እሺ እሺ። ታዲያ ያ ሚስጥር እንዳይሾልክ ነገሩን ሁሉ በእኔ ጣሉት። እሺ ጋሽ ጌታቸው፣ እውነቴን እኔ እንደው ቀድመን ጥንቃቄ እናድርግ ለማለት ነው እንጂ በዚህ በኩል ምንም ችግር የለም። እሺ ጋሽ ጌታቸው፣ ስራ ላስመጣሁት እንግዲህ ልጅ ነው። እሺ ጋሽ ጌታቸው። እሺ እሺ። አባቤ በጣም ነው የማመሰግነው። እየወቀስከኝ ነው? አረ አይደለም፣ ከምሬ ነው። ሄጄቢያውን ብዬ ደግሞ ሳስብ ማሚን ለዚህ እስር ቤት ዳርጋት ነበር። አባቢ ያንን ሳስበው ከምንም በላይ ይዘገንነኛል። ምስክር፣ አንተ ብትሄድ እሷ ትታሰራለች አልኩ። በእርግጥም እንደዛ ይሆናል ብዬ አይደለም፣ ህጉም ቢሆን እንደዛ አይልም። አየህ፣ ዋስን አሳልፎ መስጠት ለአእምሮ ከመጀመሪያ ወንጀል የከበደ ነው። ያ እንድትረዳ ብዬ ነበር እንደዚህ ያልኩ። አንተስ እንዴት ነው ለመድክ? አባቢ እኔ ደህና ነኝ። እኔን የሚያስጨንቀኝ ከምንም በላይ የማሚ ጉዳይ ነው። አባቢ ማሚ እንዴት ናት? ትነቃለች ብለውናል። ስለዚህ ብዙም አታስ፣ ያንተንም ጉዳይ እያየሁት ነው። ስለዚህ ህጉ የሚፈቅደውን ሁሉ ተከትለን እንሄዳለን። አባቤ በጣም ይቅርታ። ማለት ያደረግነው የፈጸምነው ነገር ከምንም በላይ ሊናን የሚጎዳው ነው። ግን ሆን ብለን አንተን ለመጉዳት እንዳልሆነ ያደረግነው እንድታውቅልኝ እፈልጋለሁ። ምስክር፣ ያለፈው አልፏል። አሁን ማሰብ ያለብህ ለወደፊት
እናቴ እንድትነቃ ፈልጋለሁ። ግን ደግሞ መንቃቷን እፈራዋለሁ። ምክንያቱም ስትነቃ ከልጆቿ መካከል አንድ ሰው አታገኝም። ልጄ ነው የሚለው ጥያቄ ነው የሚያስፈራኝ። መልሱ እስከ ዘላለሙ እንዳያስተኛ ትፈራለህ። እንዴት ሰነበት? እንደምን ሰነበት? ሰላም ነሽ? እግዚአብሔር ይመስገን። እንዴት ነሽ? እንዴት ናት? አሁን እቺ ልጅ እንዴት ናት? እግዚአብሔር ይመስገን። ትንሽ እንደው ለውጣላ ሻልባታ። አይዞሽ፣ አሁን ምንም አትሆንም። ወደ ከፍተኛ ሆስፒታል ስለምንወስዳት ምንም አትሆንም። ይኸውልሽ እንኪ ከፋይ። አሁን ከፋፊና አጫርተሽ አስቸኳይ ይዘሻል። ግን እንደምትወጣ ነግረውሻል አይደለም ሐኪሞች? አዎ፣ ሂሳባችሁን ከፍላችሁ ማውጣት ትችላላችሁ ብለውኛል። ለሷስ ነግረሻታል? አረ በፍጹም። አይ ደግ። ይኸውልሽ እኔን አሁን ስታይ ስለምትደነግጥ አንቺ ራስሽ ከፋፍለሽ ሁሉን ነገር አስጨርሰሽ ይዘሻት ነይ። አሁን አምቡላንስ እየመጣ ነው ወደ ከፍተኛ ሐኪም ቤት የሚወስዳት። እሺ፣ አሁን ቶሎ አስጨርሰሽ ፈጠን ነው። ሰላም ነው። ¿Alguien me está?